ይስጥልን። እንደምን ሰነበታችሁ? ሳምንታዊውን ህብር ኢትዮጵያ ዝግጅታችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። የዕለቱ ፕሮግራም አዘጋጅ ሞላ አለማየሁ ነው። የዕለቱ አቅራቢ አስካል ተስፋዬ ከካሜራ ባለሙያው የዲዲያ አስራት ጋር በጋራ በመሆን አብራችሁን እንድቆዩ እንጋብዛለን። ታዲያ ቀዳሚ ግብዣችን የብርሃኑ ተዘራ የጎንደር ጨዋታ ይሆናል። እንድትከታተሉት ጋበዝን። ከህብር ኢትዮጵያ ጋር መልካም ቆይታ። ጎንደር አይታማም
كبرهانو يغوندر زيما اسكتلن ودا نانتا يادرسنو محدر اسرات يتجاوتون ايشاموني يتسنيون يكفينيا زيما نبرا يمياسدنق ውበት እንደማለት ነው ኢሻሞኒ እናም ድምጻዊው የከፋን ውበት ነው የገለጸበት በሀገርኛ ዜማው በዜማው ዘና እንዳላችሁ እምነታችን ነው ከደቡብ በቀጥታ ወደ አፋር ነው መናልፈው ካፋሪ ምን ጋብዛችሁ ዛፋ ኪሮስ የምትጫወተውን ዜማ ይሆናል ዛፋ ኪሮስ ዋርሰዋ ትላለች ዋርሰዋ ማለት ለናገር ለግለጽ ላሳውቅ የአፋርን የተፈጥሮ ሀብቶች ማዕድኖች ይፋላርግ ያለች ነው አድናቆቷን በዜማ የምትገልጸው ይሄንን ዜማው ደናንተ እናደርሳለን አሁንም ከህብር ኢትዮጵያ ጋር የጋራ ቆይታ Warsaw
ቀደም ሲል የተከታተላችሁት ስንታየው የተጫወተውን የዳውሮ ዜማ ነበር። ስንታየው በዚህ ዜማው ዳውሮ እንግዳ ተቀባይ ነች፣ ወደ ዳውሮ ጎራበሉና በጋራ እንስራ ሲል ነበር መልእክት ያስተላለፈው። በዜማው ዘና እንዳላችሁ እምነታችን ነው። እንግዲህ ከዳውሮ በቀጥታ ወደ ሰሜኑ የሀገራችን ክፍል እናልፈና አንበሳ ተክላ የሚጫወተውን የትግርኛ ዜማ ነው መንጋብዛችሁ። አንበሳይ በዚህ ዜማ በልጅነት ከተማርኩበት ትምህርት ቤት ቀጠሮ አለኝ በማለት ትውስታውን ነው በዜማው ዋስቶ የሚያቀርበው። እንግዲህ ዜማውን ተከታተሉ ዘንድ ጋበዝን። አሁንም ከህብር ኢትዮጵያ ጋር የጋራ ቆይታ እናርግ። زنا بلني متملالي سوف ما ترى عيني
ወዲያ